በኦሮሚያ ክልል ሎሚ ወረዳ ኢትዮጵያን አልብሳት በሚል መሪ ቃል በተካሄደው የ2013 የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ማጠቃለያ ፕሮግራም ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ባለፉት 3 ዓመታት በክልሉ 9.2 ቢሊዮን ችግኝ መተከሉንና ከዚህም 84 በመቶ መጽደቁን አስታውሰው ከጊዜ ወደ ጊዜም የህብረተሰቡ ተሳትፎ እየተጠናከረ መምጣቱን ጠቁመዋል። ያለፈው 3 ዓመት በክልላችን በግሪን ሌጋሲ ብቻ 9.2 ቢሊዮን ችግኝ ተተክሏል። ከዚህ ውስጥ 84 በመቶ በአቨሬጅ ጸድቋል። ህዝባችን ችግኝ በማዘጋጀት የተሰጠውን አቅጣጫ በመፈጸም እንዲሁም ችግኙን ከተከለ በኋላ በተጃጅለ ለሙማ ችግኞቹን በመንከባከብ እንዲጸድቁ በማድረግ እየተደራጀ በየቦታው በስፋት እየተሳተፈበት ነው ያለው። የአረንጓዴ አሻራ ማኖር ዘመቻ የሀብት ምንጭ የሆነ መምጣቱን የጠቆሙት ርዕሰ መስተዳድሩም የችግኝ ተከላ መርሃ ግብሩ የአካባቢውን የአየር ሁኔታም እያሻሻለው መምጣቱን ነው የተናገሩት። የሀገራችንን የኤክስፖርት አቅም ለመጨመር ቡና ላይ በተሰራው ስራ በክልላችን ባለፈው 3 ዓመት 2.8 ቢሊየን ችግኝ ቡና የተሻሻለ ቡና በክላስተር እንዲተከል ተደርጓል። ይህንን አንድ ላይ ስናየው ወደ 12 ቢሊየን በክልላችን ባለፈው 3 ዓመት ተተክሏል። ይህ በመደረጉ አካባቢያችን በጥሩ ሁኔታ አየሩ ተመልሷል። ዝናብ በጥሩ ሁኔታ ያለፈው 3 ዓመት በጣም ጥሩ በሚባል ደረጃ በቆላማ አካባቢም በደጋማ አካባቢም አግኝተናል። ምርታችን እየተሻሻለ ነው ያለው። የጠፉ ምንጮች፣ ጅረቶች እየተመለሱ ነው ያሉት። እንዲሁም ህዝባችን እየተደራጀ በነን ቲምበር ፕሮዳክሽን በማር እና በመሳሰሉት በለማው አካባቢ እየተደራጀ እየሰራ ነው ያለ። ለቀጣይ አመት አራተኛ ዙር የአረንጓዴ አሻራ መርሃ ግብር ዘመቻም የዝግጅት ስራም እየተከናወነ መምጣቱን ነው አቶ ሽመልስ የጠቆሙት። ለሚቀጥለው አመት ለአራተኛው ዙር ግሪን ሌጋሲ 4.5 ቢሊዮን ችግኝ ለማልማት ዝግጅት ተደርጓል። ዘሩ ተዘርቷል። በጋው ላይ ተንከባክበን የሚቀጥለው አመትም በተመሳሳይ መልኩ የታሰቡ ቅዶችን ለማሳካት ምንሰራ ይሆናል። የግብርና ሚኒስቴር አቶ ዑመር ሁሴንም በያዝነው አመት 6 ቢሊዮን ችግኝ በሀገር ውስጥ 1 ቢሊዮን ችግኝ ደግሞ በጎረቤት ሀገራት ለመትከል እቅድ ተይዞ ተግባሩም ውጤት ተመዝግቦበታል። በዚህ አመት 6 ቢሊዮን ችግኞችን በሀገር ውስጥ እና 1 ቢሊዮን ችግኞችን በጎረቤት ሀገራት ለመትከል እቅድ ተይዞ በሀገር ውስጥ የተለያየ ጠቀሜታ ያላቸውን 6.8 ቢሊዮን ችግኞች ተተክለዋል። የጎረቤት ሀገራትን ማፈጻጸም ስናይ በታቀደለት መሰረት የአየር ሁኔታቸውን ተከትሎ እየተፈጸመ ግማሾቹ ዴሊቨር ያደረግንላቸው የተቀሩት ደግሞ በሂደት ያሉ መሆኑ ይታወቃል። ሀገሪቱ በተለያዩ ችግሮች እየተፈተነች ባለችበት በዚህ ወቅት እንኳን የህብረተሰቡ ተሳትፎ እየተጠናከረ እንደነበር የጠቆሙት ሚኒስትሩም በዘመቻው ለተሳተፉ አካላት ሁሉ ምስጋናቸውንም አቅርበዋል። የህብረተሰብ ተሳትፎ ከምን ጊዜውም በላይ የሀገራችን ሁኔታ በተለያየ ችግር ውስጥ ባለበት ጊዜ እንኳን እየተጠናከረ መምጣቱ የተተከሉትን ችግኞች መንከባከብ እና መርሃ ግብሩን በመረጃ ቴክኖሎጂ የበለጠ መደገፍ በቀጣይ ትኩረት የሚሹ ጉዳዮች ናቸው። በአጠቃላይ የመርሃ ግብሩን ዓላማ በመጋራት ለስኬቱ አስተዋጽኦ ላደረጋችሁ ሁሉ በብሔራዊ አስተባባሪ ኮሚቴና በራሴ ስም ከፍ ያለ ምስጋና እያቀረብኩኝ